በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን የስርጭትና ማከፋፊያዎች ማስተባበሪያ በሀገር ውስጥ 41 በሚደርሱ ማዕከላት፣ ከውጭ ሀገር ደግሞ በኬንያ፣ ደቡብ አፍሪካ፣ ዱባይ፣ ኢየሩሳሌም፣ አውሮፓና አሜሪካ በሚገኙት የማህበሩ ቅርንጫፎች የህትመት ውጤቶች የሆኑትን ስማ ጽድቅ ጋዜጣን፣ ሐመር መጽሔትን፣ የተለያዩ መጽሐፍትን፣ ፖስተሮችን፣ ፖስትካርዶችን እያከፋፈለ ይገኛል። የኦዲዮ ቪዥዋል ውጤቶች የሆኑ መዝሙራትን፣ ስብከቶችን፣ ዘጋቢና ትርጉም ፊልሞችን እንዲሁም በሌሎች የሚዘጋጁ ስርዓተ ቤተ ክርስቲያንን የጠበቁ የህትመት ውጤቶችን በጅምላና በነጠላ ያከፋፍላል። አገልግሎቱን አዲስ አበባ በሚገኙት የቅድስት ማርያም፣ የቅዱስ ጊዮርጊስ፣ የቅዱስ ራኤልና የቅዱስ ቂርቆስ ማከፋፊያ ሱቆቻችን እንዲሁም በጎፋ፣ በኮልፌና በሳሪስ ማከፋፊያ ሱቆቻችን፣ በተጨማሪም ግንፍሌ በሚገኘው የጽፈት ቤቱ ማከፋፊያ ሱቅ በቅርበት ያገኙዋቸዋል። ለበለጠ መረጃ በስልክ ቁጥሮች 0111 24 61 82 ወይም 84፣ በሞባይል 0920 95 95 90 ይደውሉልን። የማህበረ ቅዱሳን የስርጭትና ማከፋፊያዎች ማስተባበሪያ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አዲስ ነገር ይዞ መጣ። የጥንታዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና ስርዓትን መሰረት ያደረገ አዲስ መንፈሳዊ ፊልም ሃይማኖቱ ተከራካሪ ስሎቱ ላይ ምን ይዘግራል ሸምጋ ገላገል የእምነት ቀናኢነት እንድታውቁልኝ የምሻው ግን የመጣብኝ በእምነት ነው። እነሱ መሃል ምን አገባቸው? እንዴት ያገባረተው? እምነቱ እኮ እምነት ነው። ቁራጠናኝ የተረታ መሃል አገዳውን የተመታ ይባላል። የተመሰከረለት ልብ አንጠልጣይ ኢትዮጵያዊና ኦርቶዶክሳዊ ሲኒማ ሕያው እውነት ማህበረ ቅዱሳን። ልማት ተቋም አስተዳደር በኦዲዮ ቪዥዋልና ስነ ጥበብ ስራዎች ማዕከል የምንሰጣቸው አገልግሎቶች ማስታወቂያዎችን፣ ዘጋቢ ፊልሞችን፣ የትርጉም ስራዎችን፣ መዝሙሮችን፣ ትረካዎችና ልቦለዳዊ ፊልሞችን ቀርጸን እናቀናብራለን። ከቪኤችኤስ ወደ ቪሲዲ፣ ከቪሲዲ ወደ ዲቪዲና ከዲቪዲ ወደ ቪሲዲ እንለውጣለን። እንዲሁም ፖስተሮችን፣ ፖስትካርዶችን፣ ስዕላትን፣ ደብተሮችንና ሌሎችን በርካታ ስነ ጥበባዊ ስራዎችን እንሰራለን። በተጨማሪ ለልደት፣ ለምርቃት፣ ለጉዞ፣ ለስርዓተ ተክሊል፣ ለክርስትና፣ ለሰርግ ስነ ስርዓት፣ ለመንፈሳዊ ጉባኤ፣ ለስብሰባና ለሌሎች መሰል ዝግጅቶች የፎቶግራፍና የቪዲዮ ቀረጻ ከኮምፒውተራይዝድ ቅንብር ጋር እጅግ በተመጣጣኝ ዋጋ በቴፕ በቪዲዮና በቪሲዲ ካሴቶች እናስረክቦታለን። በኦዲዮ ቪዥዋልና ስነ ጥበብ ስራዎች ማዕከል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን ታሪኮች ለትትና የሚያነሳሱ ናቸው። ሶርያዊው ቅዱስ ይስሐቅም የሚያለመልም ውሃም ናቸው ብሏል። የኑራቸውን ፍሬ በታሪካቸው ውስጥ እየተመለከት በእምነታቸው እንድንመስላቸው እግዚአብሔር በየዘመናቱ እንደ ወንጌሉ ቃል የኖሩ ሕያዋን ወንጌላውያን ምሳሌ አድርጎ ስለሰጠን እናመሰግነዋለን። በእነርሱ ሕይወት እግዚአብሔርን እንዴት መውደድ እንዳለብን እንማራለን። እንደነርሱም እንዴት መጋደል እንደሚኖርብንና እንዴት ከዓለማዊ ጉዳዮች ሁሉ በላይ መሆን እንደምንችል እንማራለን። ይህም ይህችን ዓለም አግልቶ የሚያሳየን ነው። በዚህ መንፈሳዊ ፊልም እንደምትደሰቱ ተስፋ አደርጋለሁ። ፊልሙን ከአሰራር ሂደቱ ጀምሮ ተከታትየዋለሁ። የሥራ ቡድኑ ልዩ ጥረትን አድርጓል። ሁሉም በፍጹም መተባበር ሰርተዋል። በዝምታው በቅድስና ሕይወቱና በብቸኝነት በሚታወቀው
በዘመናችን ጻድቅ በአባ ዮስጦስ ዘገዳመ እንጦን ስምስም ምስጋና ይገባቸዋል። አባ ዮስጦስ ለዚች ዓለም እንደንግዳ ሆኖ ኖሯል። ወደ ሀገሩ ወደ ሰማይ የሚመለስበትን ቀን በጉጉስ ይጠብቅ ነበር። አሁን በሰማይ በደስታ ኖርና ከጌታና ከመላእክቱ ከቅዱሳኑ ጋር አብረው የመሆንን ጸጋ አግኝተዋል። ይህም የሆነው በታኅሳስ 10 ቀን 1969 ዓመተ ምህረት ነበር። በህዳር 1 ቀን 1980 ዓመተ ምህረት የአባ ዮስጦስ አጽም ከመነኮሳት መቃብር መካከል ተለይቶ እንዲወጣ በመፍቀዳቸው ቅዱስነታቸው አቡነ ሽኖዳ ሳልሳዊን ይህን ያደረገ ልዑል እግዚአብሔርን እናመሰግናለን። ቅዱስነታቸው አቡነ ሽኖዳ ስለ አባ ዮስጦስ ሲናገሩ አባ ዮስጦስ የአራተኛው ክፍለ ዘመን መነኩሴ ምን ይመስል እንደነበር ለዚህ ትውልድ ለማሳየት ያው ምሳሌ ናቸው ብለው ነበር። በተሰጠኝ ድል መሰረት የኝህ ጻድቅ ስም ዝምተኛው መነኩሴ አባ ዮስጦስ ተብሎ እንዲጠራ ፈቅጃለሁ። ለኝህ አባት ያለንን ፍቅርና አክብሮታችንን እንገልጻለን። እኚህ አባት የተወለዱት እንግዲህ ልጅ እንዴት አለሽ ማዬ? እንኳን ወደ ቤት ተመለስክ ነጅብ። አመሰግናለሁ ማዬ። አባዬ እንዴት አለህ? ነጅብ ደህና ነህ? ነጅብ እግዚአብሔር ይመስገን ደህና ነኝ። እንዴት ይዙሃል? ካህኑስ እንዴት ናቸው? ከካህኑ ጋር እንደነበርኩ እንዴት አወቅ? አይ አንተ እንደሆን ከቤተ ክርስቲያን ሌላ ወዴትም አትሄድም። ተባረክ ልጄ፣ እግዚአብሔር ይባርክህ። ነጅብ እኔ አባትህንም አትዘንጋ። እድሜ እየገፋ ነው፣ ጤናዬም እየታወከ ነው። አንተ እኮ ነህ ደጋፌ ነጅብ። እድሜን ያርዝመው አባዬ። ጌታ ሆይ አባዬና እማዬን ምን ያህል እንደምወዳቸው ታውቃለህ። ነገር ግን አንተን ደግሞ ምን ያህል እንደምወድህ ታውቃለህ። የልቤን ምኞት እንድፈጽም ፈቃድህ ከሆነ መንገድህን አሳየኝ፣ እነሱንም አብርታቸው። የማይሆን ከሆነ ደግሞ የአንተ መልካም አገልጋይ እንደሆነ አድርገኝ። ሐሳብ ወዴት ይዞ እንደሚሄድ ሳስብ ይደንቀኛል። ነጅብ ለምን ትቆማለህ? ናስቲ ወዲህ። እሺ በል ቁጭ በልና
መድኃኒቴን እስከመወስድ ድረስ ስፌቱን እሺ እሺ አባዬ ቆይ መጀመሪያ ሄድና ነጅብን ጠርተውና ሙሉ ቀን እኮ ቁራሽ እንኳን አልቀመሰም አሁን ደግሞ እየመሸ ነው አሁን እናንተ ብሉ ልጅ ነጅብ በኋላ ይበላል ነጅብ እግዚአብሔር ሆይ ስለሙሉ በረከትህና ፍጻሜ ስለሌለው ቸርነት አመሰግናለሁ ለምንድን ነው መጥቶ ከኛ ጋር የማይበላው እያወከው እርሱ እንደሆነ ታያይዞታል እስቲ አሻውን ያድርግ እየጸለየ ነው አይደል ነጅብን ታውቀው ይለ ፈጣሪውን እጅግ ይወዳል ፈጣሪውን በመውደዱ የምደሰተውን ይሃል ትቶን ይሄዳል ብዬ ሰጋለሁ ለምን ትቶን ይሄዳል ትቶን ወደ ገዳም ይሄዳል ማለት ነው አይደል የሚያስፈራኝ ይሄ ነው እኛን ትቶን ሊሄድ ይችላል ያሉኝ ልጆች ደግሞ እሱና ፋሪስ ናቸው ብትፈራ እንኳን የኔን ያህል ልትፈራና የኔን ያህል ልትወደው አትችልም እኔ በማጸኔ ተሸክሜዋለሁ ደሙ ከደሜ ጋር አንድ ነው ከሱ የሚሻል ለእግዚአብሔር የማቀርበው መስዋዕት የለኝም ምናልባትም እርሱ ከመነኮሰ ለቤተሰባችን ሁሉ በረከት ይሆናል እንግዲህ እርሱ እግዚአብሔር ያበርታው እርሱ ይቀድሰው አባዬ አትጨነቅ ብቻ አንተ ጸልይለት የጌታ ፈቃድ ይሁን ጌታ ወይ ምንኛ ካንተ ጋር መሆን እንደምፈልግና ካንተ ፈጽሞ መልየትን እንደማልሻ ታውቃለህ ነገር ግን ኃጢአተኛ ነኝ ተቀበለኝ እንደሆነም እንዳልሆነም አላውቅም ለቼ ስራ መረትን አድርግልኝ ጌታ ወይ ጎዳና አላሳየኝ መንገድህንም አስተምረኝ ጌታ ወይ ለቼ ስራ መረትን አድርግ ቅዱስ ጳውሎስ የመጀመሪያው መና ከልጆች እንደ አንዱ ልታደርገኝ ትፈቅድ ይሆን? ቅዱስ እንጦስ ያንተ ልጅ ለመሆን አልችልም ጣጣ የሚበላ ነገር ይኖረናል እንኳን ደህና መጣሽ ልጆች እናት አመሰግናለሁ በይህንን ገንዘብ ወስደሽ ዱቄት ግዢና ነገ ወደ ቤተ ክርስቲያን ውሰጂ ገንዘብ ከየት አገኘ አዲስ የገዛሁት ማሽን የመጀመሪያ ገቢ ነው አረ እንኳን ደስ ያለ ታዲያ ግን ግማሹን ብናስቀምጥ አይሻልም ሊያስፈልገን ይችላል እኮ እንዴ አበልሽ እንዴ ምን ነው ይሄ በትክክል የሚገባው ለእግዚአብሔር ነው እርሱ ደግሞ እኛን ይደግፈናል እነዚህ ዶሮአችን የጣለቻቸው የመጀመሪያዎቹ እንቁላሎች ናቸው ከዱቄቱ ጋር ቤተ ክርስቲያን ይዤ እሄዳለሁ አትበልጠኝም ተባረክ የልጆች እናት የሚሄደው የሚመጣው ባቡር ሁለቱም አንድ አይነት ናቸው ግን እዚህ መናኸሪያ ላይ የሚወርዱ ማን ነው የሚቆየውስ ማን ነው አላውቅም ብቻ የኔስ መውረጃ መቼ ይሆንላለሁ ጌታ ሆይ እንዲሆን የመቆየት አለብኝ መውረጃዬ ሳይደርስ በፊት ወደ አንተ መድረስ እፈልጋለሁ ወደ አንተው ሰማይ የሚወስደው ባቡር እንዳያመልጠኝ እሰጋለሁ እንዳልጠፋና ከአንተ ተለየቼ እንዳልጣልም እፈራለሁ እባክህን ወደ አንተ ጎዳና ምራኝ
ምን ሆነሃል ነጅብ? ምን ነው ነጅብ? ምን ነው እንዲሆነ ቁጫል? ከዚህ በላይ ልሸሽገው አልቻልኩም። በቃ አልቻልኩም። ንገረን ልጅ ተናገር። ምን ተፈጠረ ነጅብ? ንገረኝ። ይህንን ነገር ለአመታት ሸሽጌው ቆየው ላደርገው መኝ ነበር። ነገር ግን አልቻልኩም። ልነግራችሁ አልቻልኩም። አሁን ግን ልነግራችሁ ይገባኛል። ምንም አትናገር ልጄ። ሁሉም ነገር ይታወቀናል። ሁሉንም እንረዳዋለን። እኔም አውቀዋለሁ። እግዚአብሔር ይባርክ ነጅብ። ረስክ ነጅብ። ምን እንደምልህ አላውቅም። ከኛ ጋር ሁን ወንድሜ። ልተው አልችልም። ግንዛ ወንድም እንትህ የምትተውበትና ጥላ የምትሄድበት ልብ አለህ? ምንድነው ነገሩ ፋሪስ? አንድ ቀን ያንተ እናትና አባት ቼ ወደ ራሴ እናትና አባት ሄዳለሁ ይላሉ። ሁሉ ግዜ ነግራል ነበር። ከመራል መሰለኝም ነበር። ትራፍከኛል ወንድ ወንድሜ ለማለት ይፈልከው አልገባኝም ነበር። አሁን ምን ገባኝ? ትራፍከኛል ወንድ ያለ ፋሪስ። ይሄ ልቅሶ ጊዜ አይደለም። ስማ ፋሪስ፣ የእውነት የምትወደኝ ከሆነ እማዬና አባዬን ተንከባከባቸው፣ ከልብ ውደዳቸው። ደስ አሰኛቸው ፋሪስ። እግዚአብሔር ይባርክ። ነጅብ ነጅብ ናንጂ ነጅብ፣ ናንጂ የኔ ውድ ናንጂ። ቅዳሴውን ከመጀመሪያው ጀምረን ማስቀደስ አለብን። እየመጣ ነው ፋሬስ። ናንጂ ጠብቁን፣ ጠብቁን፣ እየመጣ ነው። ቅዳሴው ሲጀመር ጀምሮ ቤተ ክርስቲያን መገኘት አለብን እንዴ? አዲስ ልብስ ስሰፋልህ ገና ጎህ ሲቀድ ትነሳለህ፣ ቤተሰቡን ሁሉ ትቀሰቅሳለህ። አንተ በጄ የሰራሁት ነገር ስለምወድ እኮ ነው። እኔ በጄ የሰራሁት ነገር ያስደስታል አይደል? እግዚአብሔር ላንተ ባዘጋጀልህ ነገር የማትደሰተው ለምንድን ነው? እየተነጋገርን ያለነው ስለ ጌታ ስጋና ደም ነው። ጌታችን ተግተው የሚፈልጉኝ ያገኙኛል ብሎ የለም እንዴ?
ለምንድን ነው ቅዳሴ ተብሎ የሚጠራው? ምክንያቱማ ከቅዱሱ ጋር ስለምንገናኝበት ነው። በልፍጠን በል እንጂ ፋሬስ። እርሶን በዚህ ገዳም ማግኘት ትልቅ ክብር ነው። አመሰግናለሁ። በቡሽ ያለው ገዳም እንዴት ነው? ደህና ነው አባ። እንደምን አለህ አቶ ነጂብ? እንዴት ነህ? ነጂብ ካልሞራቂ አቅራቢያ ከዛራቢ ነው የመጣው። እዚህ መምኩስ ይፈልጋል። ከደብሮ አባት ድብዳቤ ለአባታችን ይዞ ነው የመጣው። ደህና እንንገራቸውና የሚሆነው እናያለን። ደብዳቤውን አንብቤዋለሁ። ስላንተም ሁሉን ነገር ተረድቻለሁ። በገዳም መኖር በደብር ከመመናን ጋር ከመኖር ጋር ፈጽሞ የተለያየ ነገር መሆኑን ልትረዳ ያስፈልጋል። መንኮስና ስለተወደደው ጌታ ሲሉ መከራን መቀበል ነው። ቅዱስ ጳውሊ ጥንካሬ እንደሚሰጠኝ አምናለሁ። ለማንኛውም እንፈትናለን፣ አንተም ራስን ትፈትናለህ። እግዚአብሔር የሚበጅህን ያድርግልህ። በርሶ ጸሎት እግዚአብሔር ይደግፈኝ። ከአባ ጋር ሂድ። እርሳቸው ስለ ገዳሙ አኗኗር ስርዓት ይነግሩሃል። ይፍቱኝ አባቴ። እግዚአብሔር ይፍታ። በመንገድ ይምራህ፣ የሚበጅህንም ነገር እርሱ ይመጣል። ወንድም ነጂብ። አቤት አባቴ። ምንድን ነው የምሰማው? ይቅር ይበሉኝ አባቴ፣ ገመዱ ሳስቶ ነበር እና ተበጠሰ። ሂድና መዝሙርና ቅዳሴውን አይተገኝ፣ ከዚያም ገዳሙን ለቀ ሂድ። እባክዎ አባቴ፣ ምንኩስናን ትቼ እንደሄደ ያድርጉኝ። ምንኩስናን እንድትተው አልጠየቅኩህም፣ ገዳሙን ለቀህ እንድትወጣ ነው። ከደጅ ስደስ ልቤ መታል ወደ ማደሪያ እግሬ ተነስቷል። ጌታይ ሆይ ጌታይ ሆይ ያንተን ይመኛል። ሕይወቴ ላንተ ልሰጥ መጣሁ፣ ለኃጢአት ይቅርታ ካንተ ሻለሁኝ። ጌታዬ ሆይ
ያሳየኝ። የአንተ መንገድ እጅግ ከብዳል፣ የጽድቅ ፈተና ማለፍ ይጠይቃል። ጌታዬ ሆይ ጌታዬ ሆይ ጌታዬ ሆይ ጥበቃህ ይደንቃል። ደካማ ብሆን በራሴ ባልችለው፣ አንተ በእኔ ካለ ድል አደርገዋለሁ። ጌታዬ ሆይ ጌታዬ ሆይ ጌታዬ ሆይ አሸንፈዋለሁ። ሰላም ለእርሶ ይሁን አባ። ከቅዱስ ጳውሊ ገዳም እንደመጣ ተነገረኝ። እዚያ ምን ተፈጠረ? ለምን ጥለ ወጣ? ጥዬ አልወጣሁም። ደወል በምደውልበት ጊዜ ገመዱ ተበጠሰ። የተከበሩ አባታችንም ተቆጥተው እንደወጣ ነገሩኝ። ዓለምን ጥዬ መጥቻለሁና ልመለስ አልችልም። ቅዱስ እንጦንስ ይቀበለኛል ብዬ አስቤ ነው። በቅዱስ ጳውሊ ገዳም ምን ያህል ጊዜ ቆየህ? 2 ዓመታት። አሁን ዕድሜህ ስንት ነው? 30 ወይም 31 ዓመት ገደማ ይሆነኛል። የመጣኸው ከየት ነው ነጂብ? ወላጆቼን የሚንከባከባቸው ሌላ ሰው አለ ወይስ አንተ ነህ? አልሙሐራክ ከሚገኘው ከዛራቢ ነው የመጣሁት። የአባቴ ስም ሰዓት ይባላል። እሺ፣ እኔ ልጅ እግዚአብሔርን ፈቃድ እንጠይቃለን። ምንኩስናን የሚመርጥልህ ከሆነ እዚህ ትቆይና እንፈትንሃለን። እግዚአብሔር ለተሻለ ነገር ይምራህ፣ እኛንም ይምራን። እጅግ በጣም አመሰግናለሁ አባቴ። እግዚአብሔር ተቀብለው የእርስዎ ልጅ አድርገኝ አባ። በል አሁን ከአባታችን ጋር ሂድ። አባ ከእርሶ ጋር ይውሰዱት፣ ከእርሳቸው ጋር ሂድ። ይምጡ ይምጡ አባ። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጻ፣ ፍቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ ይሁን አሜን። ተመስገን ተመስገን አምላኬ። ጌታዬ ሆይ አመሰግንሃለሁ። እናሁን የምንኩስናን ልብስ ልለብስና ከእነርሱ መካከል አንዱ ልሆን ነው? እኔ አላምንም። እነርሱን ለማገልገልና መኖሪያቸውን ለማጽዳት እንኳን የበቃህ አይደለህም። ከእነርሱ ጋር መብላትና መተኛት እንኳን አይገባህም። እንዴት ከእነርሱ አንዱ ልትሆን ትችላለህ? ይህም ብቻ አይደለም፣ ሊቀ ጳጳሱ አብርሃምም ይገኛሉ። ስለ ፍቅርህና ስለ ቸርነትህ ጌታዬ ሆይ ተመስገን። ይህንን ነገር እንዴት እንደምፈልገው ታውቃለህ። አንተ ጠብቀኝ ጌታዬ፣ አንተው ምራኝ፣ አበርታኝ። በሕይወቴ ሁሉ በልብ ንጽሕና እንድኖር እርዳኝ። እጆቼን ይዘህ ደግፈኝ። አንተን የሚወዱ ቅዱሳን በሄዱበት ጎዳና እንድሄድ እርዳኝ። አባ እንጦንስ ሆይ፣ የዋህው አባ ጳውሎስ ደቀ መዝሙር ይሆን ዘንድ እንደ ተቀበልከው እኔንም ስለ ተቀበልከኝ አመሰግናለሁ። እኔ በአንተ ዘንድ እጅግ ትንሽ ብሆንም አባቴ ሆይ ስለ ተቀበልከኝ አመሰግናለሁ። እኔ ግን በደለኛና ክፉ ሰው ነኝ።
እግዚአብሔር ክልል በምስራቃዊው ምድረ በዳ በቅዱስ እንጦንዮስ ገዳም መነኩሴ የሆነ አሜን። መንግስተ ሰማያት የከበረ እንቁ ሊገዛ የሚወድ ነጋዴን ትመስላለች ይላል መጽሐፍ ቅዱስ። ያንን ውድ እንቁ ባገኘ ጊዜ እንቁን ለመግዛት ያለውን ሁሉ ሸጠ። እንዲሁም መጽሐፍ ቅዱስ በጠባቡ ደጅ ግቡ ይላል። ምንኩስና ትልቅ ነገር ነው። ጥሩ መነኩሴ መንገዱን በጥንቃቄ የሚጓዝ ነው። በሕይወቱ ጠንቃቃ መሆን አለበት። ከእግዚአብሔርም ጋር ባለው ግንኙነት እንዲሁ በመንፈሳዊ ተጋድሎም ቆራጥ መሆን አለበት። ከሌሎች መነኮሳት ጋርም ባለው መግባባት የጊዜን ጥቅም በመረዳትም ላይ ጠንቃቃ መሆን ይገባዋል። ምክንያቱም በመነኩሴ ዓይን ሁሉም ንጹህ ነው። እንዲሁም እርሱ ከአሁን በኋላ ለሰማዩ መንጋ ለመላእክት ማኅበር የሚገባ ነው። በምድር ላይ የሚኖር ቢሆንም እንደ እርሱ መሆን አለበት። ለዚህም ነው መነኮሳት ምድራውያን መላእክት ሰማያውያን ሰዎች ተብለው የሚጠሩት። ስለዚህ ሁላችን እንደ መላእክት እንሁን፣ አምላካችንን እንውደድ፣ በጥንካሬና በተጸምዶ እናገልግል። ካንተ ማዘንድ ዝም ላለውኝ አስተምረኝ ጌታ፣ እወድሃለሁ ስራዬነው ስራዬነው ፍቅሬን የሚናገርልኝ ያምላክ የሚልል መናገር አይደለም ወደ አንተ የሚያቀርበኝ ከልቤ ነው ቃላት ላንተ የሚወጣኝ ስራዬነው ስራዬነው ፍቅሬን የሚናገርልኝ ያምላክ የሚልልኝ ካንተ ማር ዘንድ ዝም እላለው ያስተምረኝ ጌታ እወድሃለሁ ስራዬነው ስራዬነው
ምንድን ነው አባ ዮስጦስ የተዝረከረኩ ነው የሚታዩት? ሰዎች እንዴት በገጽታቸው ብቻ ያውቃቸው ይችላሉ? ገና ወደ ገዳሙ ስገባ መነኩሴ ይሁን አይሁን ለይቼ ለመናገር እንኳን አልችልም ነበር። እውነት አልገባህማ? እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ሳይመርጠው በፊት ስለ ዮሴፍ የሰማነው ነበር? አይ የለም። ተቀመጥ። ሙሴም እንዲሁ ነው። ንግግሩ ኮልታፋ ነበር፣ እግዚአብሔር ግን ለሕዝቡ ትእዛዝ ይሰጥ ዘንድ መረጠው። በሰውነቱ ሕፃን የነበረውና ከወንድሞቹ ታናሽ የነበረው ዳዊትም እንዲሁ ነው። እግዚአብሔር ግን በእርሱ ብዙ ነገሮችን አደረገ። ትልቋ ምሳሌ ግን እግዚአብሔር የመረጣት ምስኪኗ ድንግል ማርያም ናት። የመድኃኔዓለም ክርስቶስ እናት ለመሆን ተመርጣለች። ድንቅ ነው። ስማ ወንድሜ፣ ይህ የሰው ልጅ ሥራ እንዳልሆነ ልነግር እፈልጋለሁ። ይህ የሰማይ አባት ሥራ ነው። መንግሥቱ መጥቶ ተገልጧል። መንፈሱንም ለወደደው ይሰጣል። ምክንያቱም የእግዚአብሔር ጸጋ በንጹሕ ልብ ውስጥ ስለሚሠራ ነው። ንጹሕና ትሑት ልብ አባ የአባ ዮስጦስን ልብ ከእኔ ከንስሐ አባታቸው በተሻለ የሚያውቀው ማንም የለም። ምክንያቱም እርሳቸው ከፊቴ ተቀምጠው ሁሉን ነገር ይነግሩኛል። ሁሉንም ነገር ሌላው ቀርቶ ዝም ባሉ ጊዜ እንኳን አንድ ነገር እረዳለሁ። እግዚአብሔር ምናገሩ ቢበቃኝስ? ይበቃል። እንደምን አሉ አባ? እንኳን ወደ ገዳማችን መጡ። አመሰግናለሁ አባ። ሁላችሁ እንዴት ናችሁ? ደስተኞች ናችሁ? የቅዱስ እንጦንስን በረከት ተለይቶን አያውቅም። እኔም እናንተን በረከት ፍለጋ የምመጣበት ምክንያት ይኸው ይሆናል ብዬ ተስፋ ስለማደርግ ነው። መኪና ውስጥ ለገዳሙ የሚሆኑ ብዙ ነገሮችን ይዤ መጥቻለሁ። ሁሉም ነገር አለን እኮ። የለም፣ እንደምትወዷቸው እርግጠኛ ነኝ። ከመኪና የሚያወርድልኝ ሰው ሊልኩልኝ ይችላሉ? ብዙ ነገሮች አሉኝ፣ ፍላጎታችሁን ሁሉ እንደሚያሟሉ ተስፋ አደርጋለሁ። አባ ምንድን ነው? አባ ከፈለጉ ልሰጥዎት እችላለሁ። ምንድን ነው ነገሩ? አባ ዮስጦስ ናቸው፣ የገዳሙ የበረከት ምንጭ ናቸው። ከእርሳቸው ጋር ይሄዱ። አባ ኧረ ቀስ ይበሉ፣ አንገት እኮ ሊሰብሩት ነው። ምንድን ነው ነገሩ? ከመንገድ ወይ ይመለሱ። እግዚአብሔር ይወድዎታል፣ እየጠበቀዎት ነው። ንስሐ ይግቡ። ንስሐ? ለምን ነው ንስሐ የምገባው? ነገርኩዎት፣ ንስሐ ይግቡ። በማጭበርበርና የድሃን ገንዘብ ከማታለል ንስሐ ይግቡ። ከዳቢሎስ መንገድ ይመለሱ። ሚስቶ ለእርሶ ትበቃለች። ሌላ ልጨምር? የለም አባቴ፣ ይበቃል። የተከፈተ መጽሐፍ የሚያነብ እኮ ነው የሚመስለው። ንስሐ ቢገቡ ይሻልዎታል። እኝ ዘው ማን ናቸው? ኧረ እንግዳ ማን ይሆኑ? ሊሆን አይችልም። እኝ ሰው ስለ እኔ እንዴት ሊያውቁ ይችላሉ? ማንም የማያውቀውን ጉዳይ። ሁሉም መነኮሳት እንዲህ አይነት ጸጋ ይኖራቸው ይሆን እንዴ? ገበና የተጋለጠ ማለት ነው። ኦ ጌታዬ፣ ይሄ ቅሌት ነው። መነኮሳቱ ስለሚያስቡት ነገር ምን አስጨነቀኝ? ጌታዬ፣ አንተንስ መች ፈራሁና? ይቅር በለኝ ጌታዬ፣ እባክህ ይቅር በለኝ። ምን ነው አቶ ሀቢብ፣
ምን ሆነዋል? አባ ኢየሱስ ባንዳች ነገር አሳዘነውት ይሆን? አይ አይ እለም እለም አባ ኢየሱስ አላስቀየሙኝም። አዩ አባ ኢየሱስ በረከት ብቻ አይደሉም። እና ምንድናቸው? ቅዱስ ናቸው። ቅዱስ ቅዱስ ናቸው። ቅዱስ አጥታ ምንድነው ጫጫታው? መነኩሴውን አሁን ጠራቸዋለሁ። አሁን እስቲ ወደዚህ ተረሳ ገዳም የመጣነው ለምንድነው? ምን ማለትሽ ነው? የገዳሙና የቅዱሳን በረከት ፈልገን አይደል እንደመጣነው? በካይሮ ብዙ ገዳማት አሉ። ይሄን ሁሉ መንገድ መምጣት ነበረብን? ያም ሆነ የቅዱሳን ዘመን አሁን አብቅቷል። አላበቃም። አሁንም ቅዱሳን አሉ። እግዚአብሔር አንዳቸውን ያሳየናል። እኛም መንገዱን መከተል አለብን። ከዚህ ጋር ለሁሉም ጊዜ አለው። እስቲ ከነዚያ ቅዱሳን አንዱን አሳየኝ። በዚህ በቅዱስ እንጦንስ ገዳም አንድ ታላቅ ቅዱስ አሉ። ስለሳቸው የሚያውቁ ጥቂት ሰዎች ናቸው። ማን ናቸው? አባ ዮስጦስ። ምን? ዮስጦስ? በእንደዚህ አይነት ነገር አትቀልጂ። እሳቸው ቅዱስ ናቸው። እንደዚህ መናገርሽን አቁሚ። እሺ እሺ፣ ግን ይህንን ርዕስ ድጋሚ እንዳታነሽብኝ። ቃሉን በሰላም እንደምንጨርስ ተስፋ አረጋለሁ። ይቅር ይበሉኝ አባ፣ ስለ በደልኩት ይቅር ይበሉኝ። ለምኑ ነው ይቅር የምልህ? አንተ ካልወሰድከው ማን ሊወስደው ነው? አባ እንኳን ደህና መጣህ። ዶክተር አባ እንደምን ዋሉ? እንደምን አለህ ዶክተር ጆርጅ፣ አንተ ጥሩ ሐኪም ነህ። አባ ዮስጦስን የት እንደማገኛቸው ያውቃሉ? አባ ዮስጦስን አይቻቸው ነበር። ለምን ፈለካቸው? እጅግ ጥብቅ ጉዳይ ነበር። ባለ ታማው ያትክልት ስፍራ ታገኛቸዋለ። ከእንግዳው ማረፊያ ፊት ለፊት ወይም ከምንጩ አካባቢ ተቀምጠው ታገኛቸዋለ። አመሰግናለሁ አባ። አባኮ ይጸልዩ። እግዚአብሔር ይርዳ። ቅዱስ እንጦኒ ከክፉ ይጠብቅህ። አይዞህ፣ አትጨነቅ። አንተ ብትረዳኝና በተማራኝ ደስ ይለኝ ነበር። አባ ዮስጦስ፣ ወደ እጭ መሄድ ይኖርብኛል ወይስ እዚህ ሆኜ ፒኤችዲ ልጨርስ? ጌታዊ እባክህ ለኔ የሚሻለውን ምረጥልኝ፣ ለአባ ዮስጦስ ግለጥላቸው። እንደምን አላችሁ? እንኳን ደህና መጣችሁ። እናመሰግናለን አባ። እናንተን እዚህ መቀበላችን ትልቅ ክብር ነው። በረከት ትሰጡናላችሁ ብለን ተስፋ እናደርጋለን። እናመሰግናለን አባ። ብዙ በመጓዛችሁ አዝናለሁ፣ ነገር ግን በገዳሙ እንደምትደሰቱ እርግጠኛ ነኝ። ከኔ ጋር ኑ። የእንግዳ ማረፊያውና የምትተኙበትን አሳያችኋለሁ። በቆይታችሁ እንደምትደሰቱ ተስፋ አደርጋለሁ። እናመሰግናለን አባ። እንደምን አሉ አባ?
ስንት ሰዓት ነው? አሁን 10 ሰዓት 10 ሰዓት ተኩል ሆኗል። ስንት ሰዓት ነው? ለፈታው ስላልቻልኩት ችግር የርሶ ምክር ፈልጌ ነው የመጣሁት። ስንት ሰዓት ነው? እንዲጸልዩልኝ ፈልጋለሁ። ስንት ሰዓት ነው? ላናግሮ ስሞክር ስንት ሰዓት ነው ያሉ ይጠይቁኛል። ለምንድን ነው ቀጠሮ አለበት? የለብኝም። አዳምጡኝ አባ፣ አዳምጡኝ። የምነግሮት አለ አባ፣ ስለ ሰማዩ ነው የማስበው። ስለዚህኛው ህይወትና ስለ ችግሮቹ የምትጨነቅ ከሆነ ለሁሉም ጊዜ አለው። አሁን ስንት ሰዓት ነው? አዳምጡኝ አባ፣ አዳምጡኝ አባ። የምነግሮት ነገር አለ። አባ ውስጡስ ምንድን ነው? ትከሻ ልሰብሪው እኮ ነው። አባ ውስጡስ እኛውና እያልኩሽ እኮ ነው። ደቀ መዝሙሩ ከመምህሩ ባሪያውም ከጌታው አይበልጥም። ደቀ መዝሙሩ እንደ መምህሩ ባሪያውም እንደ ጌታው መሆኑ ይበቃዋል። ባለቤቱም በኤልዜቡል ካሉት ቤተሰቦቹንማ እንዴት አብዝተው አይሏቸው። እንግዲህ አትፍሯቸው። ዝም በይ እስቲ። የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት መሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እክደዋለሁ። አባ አባ አባ! ቆይ ትንሽ ቆይተን ወደ እርሳቸው እንሄዳለን። እንደሚያናግሩሽ እርግጠኛ ነኝ። እሺ የሚሉ ይመስልሻል? አንቺ ብቻ ጸልይ፣ እግዚአብሔር ያከናውነዋል። እባክ ጌታ ሆይ እባክ። ይቅር በሉኝ አባ፣ አሳዝኝዎታለሁ። እባክዎ ይቅር በሉኝ። ቅድስና ቆሽሾ ከመታየት ጋር የሚያገናኘው ነገር የለም፣ ከልብ ንጽህና ጋር ነው። እኔ ግን ኃጢአተኛ ነኝ። ግዴለሽ ህይወትን እየመራሁ ነው። የምጨነቀው ስለ ልብስ ብቻ ነው፣ ስለ መደሰትና ስለ መጫወት ብቻ። በእውነት ጥሩ ሰው አይደለሁም። ማናችንም በራሳችን መልካም አይደለንም። ሁላችንም የእግዚአብሔር ምሕረት ያስፈልገናል። አባ እኔ ግን የእግዚአብሔር ምሕረት የሚገባኝ አይደለሁም። እኔ መነኩሴ ስለሆንኩ ካንቺ ምሻል ይመስልሻል? አይደለም። ጠባቡ በር በመስቀል የተሞላ ነው። ለእያንዳንዱ ሰው አንድ መከራ አለው። እግዚአብሔር ግን ሁላችንንም ይፈልገናል። እርሱ ማናችንንም ከእርሱ ተለይተን እንድንጣል አይፈልግም። ለምን ባለሁበት ደረጃዬ እንዳለቅስ ታደርግኛለሽ? ለእግዚአብሔር ምን ልበለው? ማድረግ የምችለው ብቸኛው ነገር ዝምታ መማሬ ነው። ልብሽን ከፍተሽ ለእግዚአብሔር በመናገርሽ ምንኛ ቀናሁብሽ። እንዳንቺ ከእግዚአብሔር ለመነጋገር እንድችል እመኛለሁ። አባ እግዚአብሔርን ሳይን የሚቀበል ግን ይመስሎታል? እግዚአብሔርን አመስግኚ፣ እግዚአብሔርን አመስግኚ፣ እግዚአብሔርን አመስግኚ። ከማድረግ መናገር ይቀላል። ልብ ወደ ሰማይ የሚወጣው በመናገር አይደለም፣
ወደ ጌታችን መቅረብ የምትችለው በቃላት አይደለም። አንዳንድ ጊዜ ዝምተኛ ነኝ፣ ነገር ግን ዝምታዬ ከእንባ ይልቅ ኃይል እንዳለው ይሰማኛል። ዝምተኛ ነኝ፣ ልብ ግን በቃላት የተሞላ ነው። እግዚአብሔርም ሳልናገራቸው ይሰማቸዋል። ወዲህ ና ነጂብ፣ ፍየሏን አስጋልብሃለሁ። በል እንጂ ልጄ ወዲህ ና። የወደክ እኮ በል ተነስ። ወደ እናትህ ወስድህና ታጥባለች። ከዚያ በኋላ ወደ አጎትህ ሄደን እንጠይቀዋለን። ና አባዬ። ልብህ ምንኛ ሮሮ ነው። የእግዚአብሔር ልብ ግን የርኅራኄ ፏፏቴ ነው፣ የቃላት ጉዳይ አይደለም። የቃላት ጉዳይ አይደለም።